በክለብ ውስጥ እየተዝናናን በመንገድ ላይ እየሄድን ወይንም ሬዲዮ በመናዳመጥ ሰዓት ከዚህ በፊት ሰምተን የማናውቀው ሙዚቃ ሰምተን ወደነው ዳውንሎድ አድርገን ደግመን ለማዳመጥ ብንፈልግም የሙዚቃውን ርዕስም ሆነ የዘፋኙ ስም ባለማወቃችን ምክንያት ተቸግረን ሊሆን ይችላል። ጤና ይስጥልን የአንድምታ ቤተሰቦች፣ የአንድምታ ዩቲዩብ ቻናላችን ነው። በዚህ የዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘን ወደ እናንተ እንቀርባለን። በዚህ ቪዲዮ ስለ ሙዚቃው ርዕስም ሆነ ስለ ሙዚቃኛው ስም ምንም አይነት መረጃ ሳያስፈልገን በማዳመጥ ብቻ ዳውንሎድ ማድረግ የምንችልባቸውን ሁለት ምርጥ የስልክ አፕሊኬሽኖች ይዘንላችሁ ቀርበናል። አብራችሁን ቆዩ። ቀደም ብለን ለመግለጽ እንደሞከርነው እነዚህን ሁለት አፕሊኬሽኖች ስንጠቀም ስለ ሙዚቃው ምንም አይነት መረጃ ያስፈልገንም። የምናደርገው አፕሊኬሽኖቹን ከስልካችን ላይ ከፍተናቸው ስልካችን ሙዚቃውን እንዲያዳምጠው ማድረግ ብቻ ነው። ስልካችን ሙዚቃውን አዳምጦ እነዛን ሙዚቃዎች ማግኘት የምንችልባቸውን ሊንኮች፣ ስለ ሙዚቃው ርዕስ፣ ስለ ሙዚቃው ባለቤት ሁሉንም መረጃ ራሱ ይሰጠናል። ስለዚህ እነሱን ካገኘን ዳውንሎድ ለማድረግ በጣም ቀላል ነው የሚሆንልን ማለት ነው። ወደ አጠቃቀሙ ከመግባታችን በፊት እነዚህን አፕሊኬሽኖች እንዴት ዳውንሎድ እንደምናደርግ እናያለን። እነዚህን አፕሊኬሽኖች ዳውንሎድ ለማድረግ በመጀመሪያ ስልካችን ኢንተርኔት አክሰስ ማግኘት አለበት። ስልካችን ከኢንተርኔት ጋር ኮኔክትድ ካደረግን በኋላ ፕሌይ ስቶርን እንከፍታለን። ፕሌይ ስቶርን በዚህ መልኩ ከከፈትን በኋላ ሰርች ባሩ ላይ በመጀመሪያ ዳውንሎድ የምናደርገው ቢት ፋይንድ የሚባል አፕሊኬሽን ነው። እሱን እንጽፋለን። ያው እንደዚህ ቢት ፋይንድ ብለን ከጻፍን በኋላ ሰርች እንለዋለን። ሰርች ስናደርግ በመጀመሪያ የሚመጣልን እዚህ ጋር ሎጎ ምልክቱም ይሄን ይመስላል። ሚውዚክ ሪኮግኒሽን የሚል የቢት ፋይንድ አፕሊኬሽን ይመጣላል። እሱን ኢንስቶል እንለዋለን። ኢንስቶል ሲያደርግ እንደ ስልካችን ሁኔታና እንደ ኢንተርኔታችን ፍጥነት ሰፋ ያለ ጊዜም ሊወስድ ይችላል፣ ቶሎም ሊጨርስ ይችላል። እስኪጨርስ ድረስ እንጠብቀዋለን። እዚህ ጋር እንደሚታየው አፕሊኬሽኑ ስልካችን ላይ ተጭኗል። ተጭኖ ስላለቀ ኦፕን የምትለውን እንነካለታለን። በመጀመሪያ ሲከፍት አፕሊኬሽኑ ይህንን ይመስላል። አሁን የምናደርገው ምንድን ነው? ሙዚቃውን ይሄ አፕሊኬሽን እንዲያዳምጠው ነው የምናደርገው። ለምሳሌ ያክል እዚህ ጋር ወደ 5 ሙዚቃዎችን አዘጋጅተናል። በመጀመሪያ የምንሞክረው የእኔው ፋንቾ ወለባ የሚል ሙዚቃ ነው። ይሄ ሙዚቃ ዛሬ ኦክቶበር 26 ነው፣ በኦክቶበር 23 ነው የወጣው፣ ከሶስት ቀን በፊት ማለት ነው። አዲስ ሙዚቃ ነው። ስለዚህ አዲስ ሙዚቃም እንዴት እንደሚያገኝ እናያለን። ሙዚቃውን ከከፈትንለት በኋላ የምናደርገው ምንድን ነው? እዚህ ጋር ፊት ለፊት የምትታየውን የሰርች ምልክት ጫን እንላታለን። አንድ ጊዜ እሷን ጫን ስንላት የማይክሮፎን ፐርሚሽኑን ይጠይቀናል። ማይክሮፎን ልጠቀመ ወይ ብሎ በማይክሮፎን ስለሆነ ሙዚቃውን አዳምጦ የሚያገኘው ኦኬ እንለዋለን። ኦዲዮም ሪከርድ እንዲያደርግ እንድንፈቅድ ላይ ይጠይቀናል። እሱንም አሎ እንላለን። ይኸው እዚህ ጋር እንዳያችሁት ሙዚቃውን አግኝቶታል። የእኔው ፋንቾ ወለባ የሚል ሙዚቃ እንደሆነ እዚህ ጋር ጽፎልናል። ሙዚቃው እንደዚህ ካገኘን በኋላ ይህንን ስምና ርዕሱን ይዘን ሌላ ቦታ ሄደን ሰርች ማድረግ እንችላለን። ከዚህ ሳንወጣም ደግሞ እዚሁ ላይ ይህንን ሙዚቃ ማግኘት የምንችልባቸውን አማራጮች ይዘረዝርልናል። እነሱን ለማግኘት በዚህ በቀኝ በኩል ከላይ ያለችውን የሶስት ነጥቧን አንድ ጊዜ እነካታለን። እሷን ስነካት ይሄ ሙዚቃ አሁን ላይ የሚገኘው ዩቲዩብ ላይ እና ዌብ ላይ ብቻ ነው። ስለዚህ አሁን ዩቲዩብ ላይ ለማዳመጥ ከፈለግን የመጀመሪያው ሊስን ኦን ዩቲዩብ የሚለውን አንድ ጊዜ እንነካዋለን። እሱን ስንነካ ይኸው ልክ እዚህ ጋር እንደሚታየን ዩቲዩብ ላይ በመጀመሪያ የሚመጣልን አሁን ሰርች ያደረገነው ሙዚቃ ነው። እኔው ፋንቾ ወለባ የሚለው ሙዚቃ ፊት ለፊት ላይ መጥቷል። ሁለተኛ ደግሞ ሌላ አንድ ሙዚቃ ደግመን ብንሞክር
የአብዱካርና የፍራንኪ ዲ አዲስ አበባ የሚል ሙዚቃ እሱም ከአንድ ከአራት ቀን በፊት ነው የተለቀቀው አዲስ ሙዚቃ ነው በእሱ ደግሞ እንሞክራለን ያው ልክ እዚህ ጋር እንደምታዩት ሙዚቃውን አግኝቶታል አዲስ አበባ የሚል የአብዱካርና የፍራንኪ ዲ ሙዚቃ እንደሆነ እዚህ ጋር በረሱ ላይ ይነግረናል ይሄንን ቪዲዮ የምናገኝበትንም አማራጮች ብናይ እዚህ ጋር እንደምታዩት ዲዘር ላይ እናገኘው እንችላለን ዩቲዩብ ላይ እናገኘው እንችላለን ዌብ ላይ ሰርች ማድረግ እንችላለን ከሶስቱ የምንፈልገው ላይ ገብተን ሰርች አድርገን ማዳመጥ ነው እነዚህ ከቅርብ ጊዜ ሙዚቃዎች ሳምፕል ቼክ ለማድረግ የወሰድናቸው ናቸው ከእንደዚህ አይነት ዘፈኖች ውጪ አሁን ላይ እየተለመዱ ያሉ የከቨር ሙዚቃዎች አሉ ከዋናው ሙዚቃው ባለቤት ውጪ ሌሎች አርቲስቶች የሌላ ሰው ሙዚቃ ቀላቅለው ሊዘፍኑ ይችላሉ እነዛን ሙዚቃ ብንሞክር ማግኘት ይችላልን ለምሳሌ አከረ እዚህ ጋር አንድ ሙዚቃ አለ የድንበሩ ሙዚቃ ነው ከቨር የሰራው ቴስት እናደርገው እዚህ ጋር ድንበሩ ታደሰ ብሎ ሙዚቃውን አግኝቶታል የዚህን ሙዚቃ የምናገኝባቸውን አማራጮች ብናይ ደግሞ Spotify ላይ Deezer ላይ YouTube ላይ እንዲሁም Web ላይ ልናገኘው እንችላለን ከነዚህ አማራጮች የምንፈልገው ላይ ነክተን ማዳመጥ እንችላለን ካዳዲስ ሙዚቃዎች ወጣ ብለን ደግሞ እስኪ ቆየት ካሉ ሙዚቃዎች አንድ ሙከራን ሙክር ቆየት ካሉ ሙዚቃዎች ውስጥ የጥላሁን ገሰሰን አካላይነሽን የሚለውን ሙዚቃ ሰርች ለማድረግ እንሞክር ያው ከዚህ ጋር እንደምታዩት የሙዚቃኛውን ስም ጽፎታል ጥላሁን ገሰሰ ብሎ አካላይነሽን ሙዚቃውን ከነረሱ አስቀምጦልናል ይሄንን ሙዚቃ ማግኘት የምንችለው እዚህ ጋር እንደምታዩት Deezer ላይና YouTube ላይ ነው ከሁለቱ የምንፈልገው አማራጭ ላይ ገብተን ሙዚቃውን ዳውንሎድ አድርገን መስማት እንችላለን ማለት ነው ከሀገር ውስጥ ይሄን አክል ካየን እስኪ ከውጪ ደግሞ አንድ ሙዚቃ እንሞክር የሽኒሳ ኤንድ የኮንሽስ አንድ ሙዚቃ እዚህ ጋር ለሙከራ ይዘናል ሃርድ ድራይቭ ሚል እሱንም እስኪ አንድ ጊዜ ሰርች እናርገው ያው ከዚህ ጋር እንደምታዩት ቶሎ ነው ያገኘው ሃርድ ድራይቭ ሚል የሽኒሳና የኮንሽስ ሙዚቃ ነው ስለዚህ አይንን ካየን ከዚህ በኋላ የምንሰማው ሙዚቃ ዳውንሎድ ማድረግ ከፈለግን ግዴታ ዘፋኙ ማን ነው ራሱ ምንድነው ይላል መጠየቅ ያስፈልገንም ቀጥታ ይሄንን አፕሊኬሽን ዳውንሎድ አድርገን በዚህ አፕሊኬሽን ሙዚቃውን ማዳመጥ ብቻ ነው ስልካችን ሙዚቃውን አዳምጦ የማን ዘፈን እንደሆነ የሙዚቃውን ራስ ይነግረናል ከዛ በተጨማሪ ደግሞ ሙዚቃዎቹን የምናገኝባቸው ሊንኮች ራሱ ስለሚመራን ቀጥታ ከዩቲዩብ ላይም ከሆነ ከዲዘርም ከስፖቲፋይም ላይ ከሆነ ገብተን ማዳመጥ እንችላለን ማለት ነው እንግዲህ እንደምታዩት በጣም ቀላል ነው እንግዲህ ያው ሶፍትዌር ነውና ሁሉ ጊዜ ፐርፌክት ነው ለማለት ይከብዳል አንዳንድ ሙዚቃዎችን ደግሞ በዚያ አፕሊኬሽን ላናገኛቸው እንችላለን ከሙዚቃዎቹ በተጨማሪ ደግሞ ሙዚቃውን ወደነው የሙዚቃውን ግጥም ደግሞ ማግኘት ፈልገን ሊሆን ይችላል ስለዚህ የሙዚቃውን ግጥም ሌሎች ደግሞ በዚህ ያጣናቸው ሙዚቃዎች ደግሞ የምናገኝበትን ሌላ አፕሊኬሽን እንጠቁማቸዋለን አሁንም ፕሌይ ስቶርን ከፍታለን የፕሌይ ስቶርን ከከፈተን በኋላ የአፕሊኬሽኑ ስም Genius ይባላል Genius ብለን እንጽፋለን በመጀመሪያ ለለችን ሰርች እናደርጋታለን ያው እዚህ ጋር Genius Song Lyrics and Others የምትለውን እዚህ የቢጫ ሎጎ ያለባትን ስናገኝ ኢንስቶል እንላታለን አሁንም ልክ እንደ ቀደሙ አፕሊኬሽኑ ዳውንሎድ አድርጎ እስኪጨርስ ድረስ እንጠብቃለን እንደምታዩት 17 ሜጋባይት ናት በጣም በፍጥነት ዳውንሎድ እያደረጋት ነው እዚህ ጋር እንደምናየው አፕሊኬሽኑን ዳውንሎድ አድርጎልን ጨርሶልናል ስለዚህ ኦፕን የምትለውን እንጫናለን ኦፕን ብለን ይሄንን አፕሊኬሽን ከከፈትነው በኋላ ሳይን አፕ እንድናደርግ ጠይቀናል ዳውን ሜቢ ሌተር ብለን እንለፈው ሌላ ጊዜ ሳይን አፕ እናደርጋለን እዚህ ጋር እንደምታዩት ከፍቶልናል አፕሊኬሽኑ
ሙዚቃውን ለማስደመጥ በታች በኩል ያለችውን ኪሰሚዮን ክቦን አንድ ጊዜ እንጫናታለን። ኦዲዮ ሪከርድ ማድረግ እንደሚፈልግ ይነግረናል። አሉ እንለዋለን። ያው እዚህ ጋር እንደሚታዩ ሙዚቃውን በአንድ ነው ያገኘው። እዚህ ጋር ሊሪክሱም እዚህ ጋር እንደምታዩት አግኝቶልናል። ከሙዚቃዎቹ በተጨማሪ ግጥሞቹንም በዚህ መልኩ ማግኘት እንችላለን። ስቴፕ ተመሳሳይ ነው። በቃ ሙዚቃውን ማስደመጥ ነው ለስልካችን። እሱ ራሱ ሰርች አድርጎ ፈልጎ ያገኝልናል። ከዛ ውጭ ደግሞ ልክ እዚህ ጋር እንደሚታየው ርዕሱንና ስሙን እዚህ ጋር እናገኛለን። ሊሪክስ የሌላቸውን ቪዲዮዎች ቢሆኑ ማለት ነው። ሊሪክሳቸው ባዶ ሆኑ የዘፋኙን ስምና የዘፈኑን ርዕስ ከላይ እንደዚህ ስለሚጽፍልን ስሙና ርዕሱን ይዘን ከዩቲዩብ ላይም ሆነ ከሌላ ዌብሳይት ላይ ሰርች አድርገን ሙዚቃዎቹን ማግኘት እንችላለን ማለት ነው። ለዛሬ ያዘጋጀላችሁ ቪዲዮ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ፣ አስተያየት ካላችሁ ደግሞ ኮሜንት ላይ ጻፉልን። ልክ እንደነዚህ አይነት ሌሎች ቪዲዮዎችን በምንለቅ ሰዓት ደግሞ እንዲደርሳችሁ ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።